የምክትል ፖለቲካ ጉድኮ ነው ጎበዝ እስኪ አሁን ዋና ከተማን የሚያክል ነገር ያፈራረቁ በመትክል ማስመረጥ ጤነኝነት ነው የፖለቲካ ሞት ግን አያድርስ ነው ሲኦልም ገነትም ዘላለማዊ ህይወትም የለውማ ነብሳቸውን ይማሩና ኃይለ ማርያም ደሳለኝ የፖለቲካ ሞት ሳይሞቱ በፊት የህዝቡን ቢተኝነት በፈጠረው ትኩሳት የኢህአዴግ የፖለቲካ ጽንሰ ሐሳብ ሆነው አብዮታዊ ዴሞክራሲ በጠና ሲታመምና ሲማቅቅ በመጀመሪያ መጥቶት መድኃኒት ምክትሎችን ማብዛት ነበር ሰው ሊሞት ሲል የሚያደርገው ይጣፋው የለ ስርዓትም እንዲው ነው ኢህአዴግን ግንባር ካደረጉት ራስ አልባ ድርጅቶች 3 ምክትል ጠቅላይ ሚኒስትር ሾሙ በጠቅላይ ሚኒስትር ማዕረግ የማህበራዊ ክላስተር አስተባባሪ ምክትል ጠቅላይ ሚኒስትር በጠቅላይ ሚኒስትር ማዕረግ የኢኮኖሚ ክላስተር አስተባባሪና ምክትል ጠቅላይ ሚኒስትር ወዳጅ ዋናው ምክትል መሆኑ ነው ክላስተሩ ይደረስበታል ይሄኮ ወንበሩ አንድ ቢሆንም ተጠጋግተን ከተቀመጥን ይበቃናል ዋናው ፍቅሩ ነው እንደማለት ነው በጣም የሚገርመው እኮ በወቅቱ ጠቅላይ ሚኒስትሩ ራሱ እኮ ምክትል ነበሩ እና ታዲያ እንደመጡ እኔ ምንም ሐሳብ ስለሌለኝ የመለስል ሌጋሲ ነው የማስቀጥለው አላሉ ከዚያ በላይ ምክትልነት አለ የምክትል ፖለቲካን ግን እንደ ብልጽግና የተጫወተበት አለ ዋናና ምክትል እስኪጠፋን ድረስ እኮ ነው የተደበላለቀብን የዋና ምክትልነት ጅማሩ አዲስ አበባ ነች ያኔ ለውጡ እንደመጣ ኢንጂነር ታከለ ኡማን ለመሾም ተብሎ የቀረበው አዋጅ በጧት ያቀረቡለት ፓርላማ በእንቅልፍ ልቡ አጽድቆ ለምሳ ደረሰው አሁን ታከለ ኡማ ከሰሩትና ከሰሩልን አንጻር ሲታይ ምናቸው ነው ምክትል የሚመስለው በዛ ላይ 3 ምክትል አላቸው የምክትል ምክትል ምክትልትል ከዛ የሆነ ሰዓት የአዲስ አበባ ብልጽግና ጽፈት ቤት ኃላፊ መጡና አራቱም ፓርቲዎች በእኩል ነው የተወከሉት ይሏል ፖለቲካው ግራ እንደገባው ሚገባ ብልጽግና ኢህአዴግን ግንባር አፍርሼ ፓርቲ ሆኛለሁ ካለ በኋላ እንኳን አዲስ አበባ አንድ ምክትል ዋና ከንቲባና 3 የምክትል ምክትል ከንቲባዎች ነበሯት የሚያሳዝኑኝ የቀድሞ አጋር ፓርቲዎች አሁንም አዲስ አበባ ላይ አይመለከታቸውም ቀጠሉና ከአዲስ አበባ ልምድ የቀሰሙት ክልሎች የምክትል ፖለቲካውን አስፋፉላ ደብረጽዮን በጠራራ ጸሐይ የጨረቃ ምርጫ እስከሚያደርግ ድረስ የትግራይ ክልል ምክትል ፕሬዝዳንት ነበር ሙስጠፌ ምክትል ፕሬዝዳንት ነው ሽመልስ አብዲሳ ምክትል ፕሬዝዳንት ነው ተሻገር ምክትል ፕሬዝዳንት ነው የደቡብ ክልል እንኳን በምክትል ፕሬዝዳንት ነው የሚመራው በዛ ላይ ከደቡብ ክልሎች ውጪ ሁሉም የምክትል ምክትል አላቸው ደቡብም አስቦ ነበር ይላል የውስጥ ምንጫችን የውስጥ ምንጮቻችን ስትል የውጭ ምንጭ የሚጠይቅ የለም አሉ መንግስት ይፈራል ደቡብ ክልልም በምክትል ርዕሰ መስተዳደር ማዕረግ አስቦ 56 ክላስተር መፍጠር አቅቶ ትቶታል አሉ ደሞ የጋዜጠኞቹ አለመሳሳት ሳይገርም ጎበዝ ሳያዳልጣቸው እኮ ነው የኦሮሚያ ክልል ምክትል ፕሬዝዳንት ምክትል መሾማቸውን በክልሉ ምክትል ፕሬዝዳንት ማዕረግ የክልሉ የገጠር አደረጃጀት አማካሪው ምክትል የሆኑት አቶ ገሌ ገለጹ ብለው ሳያሳስቱ ነው የሚዘግቡት የሹመት ቦታ ፈጣጥርማ ሟቹን ጠቅላይ ሚኒስትር የሚስተካከል የለም ያው በበረከት ስምዖን በኩል ማለቴ ነው ኢህአዴግ ግምገማ ባደረገ ቁጥር ያናደዱትን አመራሮች ያነሳ የለ ከ97 ምርጫ በኋላ በርካታ አመራሮችን በግምገማ ማጭዳጭዶ ከመራቸውና ለበረከት ስምዖን አንተ መፍትሄ አታጣም ውቃና ቦታ ቦታ ሲይዛቸው አለው የስምዖን ልጅ ሆዬ የሚባረረውን አባረረ አምባሳደር የሚሆነውን ላከ አዳዲስ የአማካሪ ዘርፎችን ፈጠረ መለስ ምክር ይሰማ ይመስል ለምሳሌ በሚኒስቴር ማዕረግ የጠቅላይ ሚኒስትሩ የኢኮኖሚ አማካሪ የነበሩት ፋሲል ናሆም አማካሪ ነበራቸው በረከት የአማካሪ አማካሪ ሁሉ ሾሞ ሲያበቃ አንድ ሰው ተረፈውና አንድ ቦታ ጠፋ ጋሽ መላያጣ ሹመቱን ምን ቢለው ጥሩ ነው በሚኒስቴር ማዕረግ የጠቅላይ ሚኒስትሩ የሌሎች ጉዳዮች አማካሪ ዋናው ሰውየው ቦታ ያዝ እንጂ ጠቅላይ ሚኒስትሩ እንደሆነ ምክር ሰምተው አያውቁም መሪዎች ይመክራሉ እንጂ አይመከሩ
ከሁሉም ከሁሉም ግን አቋም ያለው መሪ ደስ ይለኛል ያሉት የመለስ ዜናዊ አባባል ይመቸኛል። እንደ ደመቀ መኮንን ግን አቋም ያለው መሪ አለ? ለሶስት ጠቅላይ ሚኒስትሮች ምክትል ጠቅላይ ሚኒስትር መሆን ቀላል ነው። ይሄው ምክትልነቱን አስጠብቆ ለአስራ ምናምን ዓመት አለ። ሁሌ ምክትል ሲሆን ያየው አንድ ዘርጣጭ አክቲቪስት ምን ይለዋል? እንዴ ስለሽስን ሁሌ ሁለተኛ። ይህን ሰውዬ ምልክት ነው ምክትል ያደረጉት አለ አንዱ የከፋ የባህር ዳር ሰው። እሺ እነሱ ሲስጡት እሱ እንዴት እሺ ብሎ ይቀበላል? ጉግል እንኳን ምክትል ብዬ ስጽፍ እሳቸውን ያምጣልኝ። ይህኔ እኮ ይሄም ቀልድ መስሏችኋል አይደል? ያውን ባቡን አቁሙና ግቡ። ምክትል ብላችሁ ጽፋችሁ ሳትጨርሱ ጠቅላይ ሚኒስትር ብሎ ካላመጣ በሚቀጥለው እትም አልጽፍም። ልጆቹ ከእንቅልፋቸው ሳይነሱ እየወጣ ከተኙ በኋላ የሚገባውን አባታቸውን ምን ቢሉት ጥሩ ነው? በአባወራ ማዕረግ የቤተሰቡ የውጭ ጉዳዮች አማካሪና ምክትል አባወራ። ውድ ቤተሰቦቻችን፣ ከህትመት ጽሑፍ ዳሰሳችን ሳንወጣ በዚሁ መጽሔት ላይ የወጣ አንድ ድንቅ ጽሑፍ ልጋብዛችሁ። ፖለቲካን እንደ ቆሼ። ፖለቲካ የብዙዎች ህልም ነው። ፖለቲካ የሀብት ምንጭ ነው። ፖለቲካ የበላይነትን ማሳያ አይነተኛ መንገድ ነው። ፖለቲከኛነት ብዙዎች በህልማቸው የሚመጣባቸውን ባለስልጣን፣ ሀያል፣ ተፈሪ፣ አድራጊ ፈጣሪ፣ ታዋቂና አዋቂ መሆን ምኞት ያሳካል። ፖለቲካ ትልቅ ሰው የመሆኛ መንገድ ነው። ፖለቲካ በብዙ ሚሊዮን ሰዎች ህይወት፣ በብዙ ሚሊዮን ሰዎች ሀብትና ንብረት ላይ ለመወሰን የሚያስችል የስልጣን ቁልፍን ያስጨብጣል። ታዲያ ብዙዎችን ምራቅ የሚያስውጠው ፖለቲካና ፖለቲከኝነት ስለምን እንደ ቆሻሻ ጠቆረ? ድሮ ሲጀመር ፖለቲካ ህዝብን አፋቅሮ ለጋራ ፍላጎት የማስተባበሪያ ሁነኛ መሳሪያ ነበር። እየቆየ ሲመጣ ግን ፖለቲካ መወሰነ፣ ተበላሸ። ከታሰበበት ታላቅ ግብ ይልቅ ከሚያላብሰው ታላቅ ስልጣን ጋር በፍቅር በወደቁ ርካሽ ፖለቲከኞች እጅ ወደቀ። ርካሽ የተባሉት ስጋቸውን ለጥቅም እንደሚቸረችሩ ዝሙት አዳሪዎች ሁሉ ፖለቲከኞችም የከበረ ሰብአዊ ማንነታቸውን ለጥቅምና ለስልጣን ሲቸረችሩት ስለሚገኙ ነው። እና ፖለቲካ በሂደት እውነተኛ ሰብአዊ ማንነትን አስረስቶ የእድሜ ዘመን ተዋናይ አድርጎ ስለሚያስቀር ጭምር ነው። ፖለቲከኞች በብዙ ታዳሚዎች ፊት ቃለ መነባንባቸውን የሚተውኑ የቲያትር ተዋናዮች ሆነው ተገኙ። እዚህ ጋር አልቅሰው እዚያ ጋር ይስቃሉ። እዚህ ጋር አድነው እዚያ ጋር ይገድላሉ፣ ያውም በብዛት። እዚህ ጋር መጽውተው እዚያ ጋር ይዘርፋሉ። ነገ በጀርባህ ዞሮ ሲወጋህ ሺህ ሰይፎችን እየሳለብህ ያለ ፖለቲከኛ ዛሬ ሺህ የውዳሴ ስንኞችን ፊትህ እያዘነበ የፍቅር እምባውን በፊትህ ያዘራል። እውነተኛ የቲያትር ተዋናዮች የሚተውኑት በጥበብ ፍቅር የተነሳ ነው። ፖለቲከኞች የሚተውኑት ግን ወደር በሌለው የስልጣንና የጥቅም ፍቅር የተነሳ ነው። ስለዚህ ርካሽ ተባሉ፣ ስራቸው ደግሞ ቆሻሻ። አንድ ብዙ ጊዜ የሚጠቀስ አባባል አለ። ፖለቲከኞች በስልጣን በቆዩ ቁጥር ይሰየጥናሉ፣ በስልጣን በቆዩ ቁጥር በስልጣን ሙስና እየተጨማለቁ ይመጣሉ። ፖለቲከኞች ገደብ በሌለው ስልጣን በተጨማለቁ ቁጥር ንቅዘታቸውም ገደብ ያጣል፣ ይበልጥ እየቆሸሹ ይሄዳሉ። እና ቶሎ ቶሎ መቀየር አለባቸው ይባላል። እንደ ሕፃን ልጅ ሽንት ጨርቅ። Politicians and diapers must be changed often and for the same reason። ፖለቲከኛና የሽንት ጨርቅ ቶሎ ቶሎ መቀየር አለበት ለተመሳሳይ ምክንያት ሲባል። አንዳንዶች ግን እውነታው ከዚህም ይከፋል ይላሉ። ቢያንስ ሽንት ጨርቅ ታጥቦ ይነጻል፣ መልሶም ጥቅም ላይ ይውላል። በስልጣኑ የቆሸሸ ፖለቲከኛ መቼም ተመልሶ ሰው አይሆንም። ልብ ይባል። ይሄ ሁሉ የራሴ አባባል አይደለም። ስለ ፖለቲካና ፖለቲከኞች መቆሸሽ ይህን ያህል በረከተ መርገም ካዘነብን፣ አሁን ወደዚች የፔንሲልቫኒያ ዩኒቨርሲቲ ስኩል ኦፍ ኮሚኒኬሽን ዲን ወደ ሆነችውና የመጽሐፏን ርዕስ ቆሻሻ ፖለቲካ ወይም ደርቲ ፖለቲክስ ብላ ወደ ሰየመችው ፕሮፌሰር እንሸጋገርና ጥቂት እንበል። ፕሮፌሰር ኬትሊን ሆል ጄሚሰን ለመጽሐፏ ክብረ ነክ የሚመስል ርዕስ ስለሰጠች ክብረ ቢስ አድርገህ እንዳታስባት። ፕሮፌሰሯ ከባድ ሚዛና አእምሮን ከብዙ ጊዜያቸውን ከተሻገሩ ምጡቅ አስተሳሰቦች ጋር የያዘች ምሁር ነች። ከመጽሐፏ ይዘት ልጀምርልህ። ከዚህ 335 ገጽ ካለው መጽሐፏ ውስጥ 70 ገጽ የዋለው
ይህን የምርምር ውጤቷን ለመጻፍ የተጠቀመችባቸውን ዋቢ መጻሕፍትና የመረጃ ምንጮች ከተለያዩ ገላጭ ቻርቶችና ስዕሎች ጋር የደረደረችባቸው ናቸው። የሷን ማጣቀሻ መጻሕፍት አይኔን እስኪደክመው ቆጠርኳቸው። ለ226 ገጽ የመጻፏ ይዘት 389 ዋቢ ድርሳናትን ተጠቅማለች። ጉድን ያሰኘች በተለይ የአካዳሚክ ሰዎች ትልቅ ሀብታቸው በአንድ ሥራ ውስጥ ይዘው የሚወጡት የእውቀት ብዛት ነው። ብዙዎቹ ብዙ ነገር አጭቀው ነው የሚወጡት እና ወደ ብዙ ተዛማጅ ንባቦችም ይመረዋል። ከልብ ያከብራቸዋለሁ። ይቺ ፕሮፌሰር አንዷ ነች። ፕሮፌሰር ኬትሊን በአሜሪካ የፖለቲካ ሥልጣን ለማግኘት በተደረጉ የምረጡኝ ውድድሮች ዙሪያ ነው ጥናቷን ያደረገችው። ከሮናልድ ሬገን ምርጫ እስከ ጆርጅ ቡሽ፣ የነጭ አክራሪዎች ሚስጥራዊ ማኅበር ከኩክሉክስ ክላኑ ግራንድ ዊዛርድ ዴቪድ ዱክ እስከ ጆ ባይደን ድረስ ያሉ የሚታወቁ ስብዕናዎችንና በምርጫ ወቅት የተከተሏቸውን ቆሻሻ ስትራቴጂዎች ወይም ደግሞ በተወዳዳሪዎቻቸው በዘነበባቸው የፖለቲካ ቆሻሻ የተነሳ እንዴት ያሉ አሳዛኝ ሰለባዎች ሆነው እንደተሸኙ ትነግራለች። የእሷ ትልቁ ትኩረት በፖለቲካል ኢቨንቶቹ ላይ አይደለም። ክስተቶችንና ታሪኮችን ሌሎች ሊናገሯቸው ይችላሉ። የኔ ሥራ ፕሮሰሱን የዚያን ሁሉ ሂደት በጥልቀት መመርመር ነው ትላለች። በተለይ በጎርጎሮሳውያኑ የዘመን አቆጣጠር ከ1980ዎቹ የሬገን ፕሬዝዳንታዊ ውድድሮች ጀምሮ አታክ ፖለቲክስ እና አታክ ካምፔኒንግ ዋነኛ የአሜሪካ የፖለቲካ ሜዳ መገለጫ መሆን እንደጀመረ ትናገራለች። ለመጀመሪያ ጊዜ የቴሌቪዥንን የምስልና የድምፅ ድራማዊ ጥበብ እውነትን ለመደበቅ እውነቱን ለማስቀየስና ባላንጣዎቹን ለማንጓጠጥ ዓላማ የተጠቀመበት የፖለቲካ ተወዳዳሪ ሮናልድ ሬገን ነው ትለናለች። በእርግጥ ሬገንን እውነትን በቲያትር የቀየረ የቆሻሻው ፖለቲካ አስጀማሪ ትለዋለች እንጂ በዋነኝነት የምትከሰው ግን ሬገንን ራሱን አይደለም። የሬገንን የምርጫ ዘመቻ ለማድረግ በቅጥርና በፓርቲ ተመልምለው ከጀርባው የተሰለፉትን ቲንክ ታንኮች ወይም የምርጫ ስትራቴጂስቶች ነው። ለፕሮፌሰር ኬትሊን የብዙ ፖለቲካ ብልሽት ምንጮች እነዚህ ከየመሪው ጀርባ ያለ ይሉኝታ ባላንጣን የማዳፋትና አፈር የማስበላት ስራቸውን ሌት ተቀን የሚያከናውኑ የምርጫ አማካሪዎችና የፖለቲካ ቴክኒሽያኖች ናቸው። ይቺ ደራሲ አንድም ቦታ ይህን አትለውም እንጂ ግን ሬገን ፖለቲከኛ ከመሆኑ በፊት የፊልም ተዋናይ እንደነበር ሳስበው በጣም ነበር ያሳቀኝ። በትወና ከፈለግ ታለቅሳለህ፣ ታስለቅሳለህ፣ ትስቃለህ፣ ታሰቅቃለህ የተሰጠህን ስክሪፕት እየተከተልክ እና የትወና ዲሲፕሊኑን ወደ ፖለቲካቸው ያመጣባቸው ሬገን ነበር ማለት ነው። ገረመኝ የትወና ፖለቲካው ጅማሩ። ምናልባት የዚች ተመራማሪ ሥራ አድማስ የጊዜ ገደብ ስለተቀመጠለት እንጂ ኋላ የጥንታዊ ሮማውያን ገዢዎች ለመሆን የበቁት እነ ጁልየስ ቄሳር በአደባባይ ሕዝብን የሚያዝናኑ የሰርከስ ተጫዋቾች እንደነበሩ ማን በነገራት? ይህን አታውቅ ይሆን ብዬ አሰብኩ እና በራሴ ተሳቀቅኩ። እኮ ማን? ይህች የመጠቀች የፔንሲልቫኒያ ፕሮፌሰር ነች ይህን የማታውቀው? ድጋሚ ብዙ መሳቀቅ። ፕሮፌሰር ኬትሊን በምሳሌ ስታስረዳ ሬገን ከጂሚ ካርተር ጋር ሲፎካከር ወይም ከማይክል ሞንዴል ጋር ሲወዳደር ብዙ ጊዜ ባላንጣዎቹ የሰነዘሩበትን በትክክልም እውነት የሆኑ የክርክር ነጥቦች ፊት ለፊት ሞግቶ የእርሱ ፖሊሲ እነዚያን የተባሉትን አይነት እንዳልሆኑ በተጨባጭ ምክንያት አስደግፎ አስረድቶ አያውቅም። ወይ በደምሳሳው ተከራካሪውን ተችቶ ያልፋል፣ ወይ ደግሞ ከማግስቱ ጀምሮ ያን ነጥብ ለማካካስ ታልሞ የተሰሩ ተከታታይ የቴሌቪዥን ትዕይንቶችን ለሕዝብ ያሰራጫል። ለምሳሌ የሬገን ፖሊሲ ለአረጋውያን ተገቢውን ትኩረት አይሰጥም በማለት የቀረበበት ክርክር ነበር። እውነት ነበር። ግን በማግስቱ ቴሌቪዥን ጣቢያዎች ሬገን ከተለያዩ አረጋውያን ዜጎች ጋር ያደረጋቸውን ግንኙነቶች፣ ጉብኝቶች፣ ልገሳዎች፣ ውይይቶች፣ ምርቃቶች፣ አድናቆቶችና ሽልማቶች እያቀናበረ ለሕዝብ ማሰራጨት ይጀምራሉ። ከዚያ የአሜሪካ ሕዝብ እውነቱን የመመርመርና የማወቅ ዕድል ሳይኖረው በአይኑ ላይ የሚሽከረከረውን በዜና መልክ ቅርጹን እየቀያየረ የሚሰጠውን የምረጡኝ ቆሎ ከክቶ ይጨርሰዋል እና ለአረጋውያን ተቆርቋሪ ከሬገን በላይ ማን ይምጣ ይልሃል የምታናግረው ሰው በቁጣ ተሞልቶ። ሬገን በ1988 ምክትል የነበረው የሪፐብሊካኑ ጆርጅ ቡሽ ሲወዳደር በግልጽ አደባባይ ወጥቶ ነበር ተመሳሳይ የቴሌቪዥን ሽፋን ድጋፉን ሲያበረክት የነበረው። የቡሽንና የማይክል ዱካኪስን ነገሮች በዝርዝር እያነሳችም ታስረዳለች ፕሮፌሰር ኬትሊን።
ዱካኪስ በዚያ ምርጫ ቢሸነፍም በምርጫው ካነሳቸው ከ90% በላይ አጀንዳዎች ትክክለኛ ማለትም በማስረጃና ትንተና የሚረጋገጡ ነጥቦች ነበሩ። ለምሳሌ በወታደራዊ ፖሊሲ፣ በዓለም አቀፍ ዲፕሎማሲ፣ በሀገር ውስጥ የጤና ፖሊሲ፣ በታክስ መጠንና አሰባሰብ፣ በአሜሪካ የፍትህ ስርዓትና በሌሎችም ቁልፍ ጉዳዮች ላይ ዱካኪስ ያነሳቸው ከቡሽ ጋር የተቃረኑ ነገሮች ሁሉ እውነት የነበሩና በምርጫው በተለያዩ የውሸት ማስታወቂያዎችና በቴሌቪዥን ፕሮፓጋንዳዎች ተዳፍነው እንዲቀሩ የተደረጉ፣ በኋላ ግን ቡሽ ከተመረጠ በኋላ ዱካኪስ ባስቀመጣቸው መልኩ አንድ በአንድ የተተገበሩ መሆናቸውን በሚገርም መልክ እየነቀሰች ታሳየናለች። ወደ መጨረሻ የዱካኪስ አማካሪዎችም በአዲሱ ቆሻሻ የፖለቲካ መንገድ ማለትም በቲቪ ፕሮፓጋንዳና የሚዲያ ዘመቻ ገቡበት። ምርጫው የፖሊሲዎችና የሐሳብ ፍልሚያ መሆኑ ቀርቶ በሚዲያዎች አማካይነት የሚካሄድ ያለማቋረጥ በባላንጣ ተፎካካሪ ላይ የመሳለቅና ስብዕናውን የማዋረድ እና የራስን ምስል ከፍ የማድረግ ዘመቻነት ተቀየረ። እና ውጤቱ አስገራሚ ነበር። ዱካኪስ በአራት እጥፍ ድምጽ ተበልጦ በቡሽ ተሸነፈ። ያም ቆሻሻው ፖለቲካ በሐቅ ላይ ተመስርቶ ከሚደረገው ፖለቲካ ይበልጥ አዋጪ መሆኑን ለአሜሪካና ለዓለም በማያወላዳ አኳኋን አበሰረ። አሁን ፖለቲካው ከመቆሸሹ የተነሳ የመምረጥ ዕጣ ፈንታ በእውነትና ትክክለኛውን ነገር ይዞ በመገኘት ላይ ተመሰረተ መሆኑ ቀርቶ ማን የማንን ቅሌት ሰርስሮ ስሙን የበለጠ ማጥፋት ይችላል በሚለው ላይ የተመሰረተ ሆኗል። አሁን በዘመነ ቴክኖሎጂ የሕዝቡን አስተያየትና ፍላጎት ለማወቅ በኢንተርኔትና በሌሎች መንገዶች የሰው አስተያየት በመሰብሰብና በመተንተን ሥራ ላይ የተሰማሩ በሺዎች የሚቆጠሩ ባለ ዲግሪ የመረጃ አልቅቶች 24 ሰዓት ጠምደው በየሰው ስሜት መጠን የተመጠኑ የምርጫ ፕሮፓጋንዳዎችን ሲያዘንቡ ይከርማሉ። የምርጫ ተወዳዳሪውን እንዲሁን፣ እንዲያ ተናገር፣ በዚህ ውጣ፣ በዚህ ግባ፣ ይሄን ልበስ፣ ያን ተላበስ ብለው የሚያዙት እነዚያ የምርጫ አማካሪዎቹ ናቸው። የፖለቲካ ተቀናቃኙን የጀርባ ታሪክ ከአያት ቅድመ አያቱ ጀምሮ እስከ ተጸነሰበትና እስከ ተወለደባት ቀን ድረስ ከእናቱ እስከ ሚስቱ ከልጆቹ እስከ አብሮ አደጎቹ እያንዳንዷን የረገጣትን መሬትና የቀመሳትን እህል ውሃ ሳይቀር መዓት ዘማቾች ተሰልፈው ሲያጠኑት ይከርማሉ። እና ምርጫው የሕዝቡን የማወቅ አእምሮት የሚያረኩ ተከታታይ ጉዶች የሚዘከዘኩበት መድረክ ሆኖ ይጠናቀቃል። በአሁኑ ጊዜ ያሉ ግዙፍ የሚዲያ ተቋማት በባለፉት 30 ዓመታት ውስጥ ራሳቸውን እውነታን እየተከታተሉ ለሕዝብ በገለልተኝነት ከሚዘግብ የዜና ማሰራጫነት እልም ወዳለ የዚህ ወይም የዚያ ወገን ድጋፍ ማሰባሰቢያ አስተዋዋቂነት ደረጃ ራሳቸውን ዝቅ አድርገውታል። ሚዲያዎች ከዜና አሰራጭነት ወደ ፈራጅነት ተሸጋግረዋል። በፖለቲካው መድረክ ላይ የትኛው የፖለቲካ ተወዳዳሪ ነው የትኛውን ለሀገር የሚበጅ ሐሳብ ያቀረበው የሚለው ዋና ጥያቄ ከተረሳ ቆይቷል። ዋናው ነጥብ ሚዲያዎቹ በሺ የሚቆጠሩ ሰዎችን ቀጥረው በሚያሰሯቸው የሕዝብ አስተያየት መለኪያ ሐዞች ማን ማንን እየመራ ነው? ማን ነው በዚያ አካባቢ ከፍተኛ ድጋፍ እያገኘ የመጣው? ማን ነው ተወዳጅ የሆነ ድራማን በብቃት እየተወነ ያለው ወደሚል አስገራሚ ግን በእውን እየሆነ ወዳለ የመንጋ ውጤት ዕለት በዕለት እየተገለጸ መሪ የሚመረጥበትና የሚሰናበትበት ደረጃ ላይ ተደርሷል። እንደ ፕሮፌሰር ኬትሊን ላሉ ምሁራንና ዘመናዊ ፖለቲካና ዴሞክራሲ ከየት ወደ የት እየሄደ ነው ብለው ለሚጨነቁ ዜጎች ይህ ሁሉ በየሀገሩ እየተዳረሰ ያለ ሂደት የዴሞክራሲ ተሳልቆ ብቻ ሳይሆን የሰውን ልጅ ወደ ተሻለ የጋራ ግብ ማሻገሪያ መዋል የነበረበትን ፖለቲካችንንና ሂደቶቹን ሁሉ ያቆሸሸ አይነተኛ ስንክሳራችንም ሆኗል። የሐሳብ መንሸራሸርን ገድቧል። የውይይት ባህልን አጥፍቷል። ፖለቲካን በደቦ ወደሚከወን የወንብድና አስራነት ዝቅ አድርጎታል። ነገ ከነጎዲያ ደግሞ በሂደት ስንት ዘመን የሰበክንለትንና የቆምንለትን ዴሞክራሲያችንን በቁሙ ቀብሮ የፖለቲካ ሞታችንን ያረዳናል። በሐሳብ ክርክር ረችነት፣ በምክንያትና በሰው ልጅ ከፍ ባለ የኃላፊነት ስሜት፣ በእውቀትና በስብዕና ታላቅነት፣ በጥበብና በሎጂክ አሸናፊነት፣ በሚዛናዊ መረጃና ማስረጃ ተአማኒነት አምነው ስለ ፖለቲካችን ሕይወታቸውን የሰጡ የዓለማችን እልፍ ፈላስፎችና የዴሞክራሲ አባቶች ዛሬ በተግባር እያደረግን ያለነውን ነገር ቢያዩ ሀፍረትና ብስጭት ይገድላቸዋል የምትል መሰለኝ። በብዙ ቦታዎች ላይ ፕሮፌሰር ኬትሊን ሆል ጄሚሰን። መፍትሄዎቿም በሚዲያና ምርጫ ስነ ምግባሮች ዙሪያ የሚሽከረከሩ ናቸው።
ያው ያወገዘቻቸውን ነገሮች ሁሉ የማቃናት ዓላማ እንድንሰንቅ ነቄ እንድንሆን ስለ ሀገርና ስለ መጪ ትውልዶች አስበን በእውነት አርበኝነት የቆሸሸ ፖለቲካችንን ለማጽዳት በጋራ እንድንሰለፍ ነው መልእክቷ። ለመደምደም ራሱን የቻለ ጥልቅ ጥናት ቢጠይቅም ስናዩና ስንጋተው የኖርነውን በጥቅሉ ብንመዝነው ግን የኛን ፖለቲካ ጠቅልሎ በሚዘውረው በጣዩ መንግስታችን ደረጃ ፖለቲካው በአሜሪካና ሌሎች ምዕራባዊ ዲሞክራሲዎች በሚነገርለት መልኩ ከፍተኛ አንጡራ ሀብት በፈሰሰባቸው ባለሙያዎችና የሚዲያው ታሮች አዝማችነት እየታገዘ ህዝብን እንዳሻው ወደሚያታልልበትና ወደሚያወናብድበት ግዙፍ የብቃት ደረጃ ተሸጋግሯል ለማለት ቢከብድም በእኛ ሀገር ግን የመንግስት አንጡራ ሀብቶችና ሚዲያው በአጠቃላይ በስልጣን ላይ ላሉ ተረኞች የ24 ሰዓት የፕሮፓጋንዳ አውታር ሆኖ እያገለገለና ብዙዎችንም ምርኮኛው አድርጎ እንዳስቀረ ግን ብዙ ምርምር የሚያሻው ጉዳይ አይመስለኝም። የኛ ፖለቲካ ድብን ብሎ ነው የቆሸሸው። እኛ ጋር ግን መቆሸሽ ብቻ አይደለም የሚባላ ፖለቲካም ነው ያለን። African politics is not only dirty, it is a politics that kills ብሏል አንዱ አህጉራችንን በአንድ ቅርጫት ከቶ ሲደመድመን። ያናደደኛል እንዲህ ያለው ተናጋሪ። በጋራ መሰደብ ያስከፋም፣ ከእውነታው ብዙ በመራቅ ግን የሚታማ አይመስለኝም። ፖለቲካችን መቆሸሹ ብቻ አይደለም፣ የቆሸሸው ፖለቲካችን በደም ይነጻ ይመስል ከዓመት ዓመት ብዙ የደም ዋጋ ይገበርለታል። እስካሁን ግን ተቀናቃኞችን ሲያጸዳ እንጂ የራሱ ጉድፍ ሲጸዳ አልታየም። የፖለቲከኛችን ቆሼ ብዙ ሳንካዎቻችን ምንጭ ነው። ገና ከሌሎች የሚጋቡብን ብዙ ሳንካዎች፣ ብዙ ቆሼዎች ይጠብቁናል። ፈጣሪ ፖለቲካችንን ያንጻልን፣ እንድናነጻ ልቦናችንን ያንጻልን። ለእውነት፣ ለፍትህ፣ ለእኩልነት፣ ለማሰብ፣ ለመተሳሰብ፣ ለትውልድ ለመመልከት የኢትዮጵያ አምላክ ያነሳሳን።